የክብርት ምክትል አፈ ጉባኤም መልካ የሥራ ዘመን እንዲሆንልዎት እመኛለሁ። ከዚህ በመቀጠል በፕሮግራሙ መሰረት የሀገሪቱን ጠቅላይ ሚኒስትር መሰየም ይሆናል። በሕገ መንግሥቱ አንቀጽ 73 እና በምክር ቤቱ የአሰራርና የአባላት ሥነ ምግባር ደንብ ቁጥር 6 2008 አንቀጽ 107 ንዑስ አንቀጽ 1 መሰረት ጠቅላይ ሚኒስትሩ በምክር ቤቱ አብላጫ መቀመጫ ካገኘው የፖለቲካ ድርጅት ወይም ጣምራ የፖለቲካ ድርጅቶች ከምክር ቤቱ አባላት መካከል በምክር ቤቱ ይሰየማል ይላል። በዚህ መሰረት ሰኔ 14 ቀን 2013 ዓ.ም ተመረጠ የተካሄደውን 6ኛው ሀገራዊ ምርጫ ተከትሎ ብሔራዊ ምርጫ ቦርድ ይፋ ባደረገው ውጤት መሰረት መንግስት ለመመስረት ብቁ የሆነው የብልጽግና ፓርቲ በመሆኑ የተከበሩ አፈ ጉባኤ እድሉን ስለሰጠኝ አመሰግናለሁ። ፓርቲያችን ጠቅላይ ሚኒስትር ሆነው እንዲሰየም ያቀረበው የፓርቲያችንን ፕሬዝዳንት ክቡር ዶክተር አብይ አህመድ አሊን ነው። ክቡር ዶክተር አብይ አህመድ የትውልድ ቦታ በሻሻ፣ የትምህርት ዝግጅት የመጀመሪያ ዲግሪ በኮምፒውተር ኢንጂነሪንግ፣ የሁለተኛ ዲግሪ በለውጥ አመራርና እንዲሁም በቢዝነስ አስተዳደር፣ የሶስተኛ ዲግሪ በሰላምና ደህንነት መስክ ሰርተዋል። የሥራ ኃላፊነትና ሁኔታ በፌዴራልና በክልል በተለያዩ የኃላፊነት ደረጃዎች ሀገራቸውን ክልላቸውን በታማኝነትና በውጤታማነት አገልግለዋል። ከ2010 መጋቢት ወር ጀምሮ እስካሁን በጠቅላይ ሚኒስትርነት እያገለገሉ ይገኛሉ። ስለሆነም ክቡር ዶክተር አብይ አህመድ አሊ ባካበቱት የሥራ ልምድና የአመራር ብቃት የፌዴሪ ጠቅላይ ሚኒስትር ሆነው እንዲሰየሙ ፓርቲያችን በአክብሮት ያቀርባል። አመሰግናለሁ። አመሰግናለሁ። በምክር ቤቱ የአሰራርና የአባላት ሥነ ምግባር ደንብ ቁጥር 6 2008 አንቀጽ 107 ንዑስ አንቀጽ 3 መሰረት የቀረበውን የጠቅላይ ሚኒስትር ሹመት ምክር ቤቱ በቀጥታ ተቀብሎ ያጸድቃል ስለሚል ክቡር ዶክተር አብይ አህመድ አሊ የፌዴሪ ጠቅላይ ሚኒስትር ሆነው መሰየማቸውን አሳውቃለሁ። አመሰግናለሁ። በምክር ቤቱ የአሰራርና የአባላት ሥነ ምግባር ደንብ ቁጥር 6 2008 አንቀጽ 111 መሰረት ጠቅላይ ሚኒስትር ሆነው የተሰየሙት ክቡር ዶክተር አብይ አህመድ አሊ ቃለ መሐላ እንዲፈጽሙ እጠይቃለሁ። እንዲሁም ቃለ መሐላውን እንዲያስፈጽሙ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ክብርት ወይዘሮ መዓዛ አሸናፊ ወደ መድረኩ እንዲመጡ እጠይቃለሁ። እኔ አብይ አህመድ አሊ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ ጠቅላይ ሚኒስትር ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን ለሀገሪቷና ከሕዝቡ የጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ግንባር
ስርዓት መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ መልካም የሥራ ዘመን እንዲሆን እመኛለሁ። ክብርት ወይዘሮ ማዛንም እጅግ አድርገን እናመሰግናለን። ለ15 ደቂቃ የሻርፍት አድርገን እንመለሳለን።